በዓለማችን ላይ ሰዎች ሲያጠፉ በርካታ ቅጣቶች ይቀበላሉ። ታዲያ እኔም አምስቱን የዓለማችንን አሰቃቂ ቅጣቶች ለሌላ ቀን ቀጠሮ ይዤ ዛሬ ከአምስቱ የዓለማችን አሰቃቂ ቅጣቶች የተለየውን አስገራሚ ቅጣት መረጃ ላካፍላችሁ ወደድኩ። ይህ መረጃ ከወደ ጀርመን የተሰማ ሲሆን ቅጣቱ የሚከወን የነበረው በጥንታዊዋ ጀርመን ሲሆን ውጤታማ የሆነ የቅጣት አይነት ነው። ታዲያ ይህ ቅጣት የሚከወነው በሁለት ሰዎች መካከል ትልቅም ሆነ ትንሽ አለመግባባት ሲፈጠር ነው። ይህ ድርጊት የሚከናወነውም በእንጨት ማሰሪያ ነው። ማለትም ሁለቱ የተጋጩ ሰዎች በእንጨት ማሰሪያ ታስረው አንድ ቀን ያሳልፋሉ። ጥፋተኛው ማንም ይሁን ማን ሁለቱም መታሰራቸው አይቀርም። ይህ የሆነበት ምክንያት ደግሞ በአፋቸው ብቻ በመነጋገር በአንድ ቀን ችግራቸውን እንዲፈቱ ታስቦ ነበር። ታዲያ የእንጨት ማሰሪያ የሚፈታላቸው ሁለቱም ተነጋግረው መስማማት ሲችሉና ሰላም ከሆኑ ብቻ ነው። የሚገርም ቅጣት ነው።